ከዚህ ሌላ ሁሉን ማወቅ አለባችሁ ብያለሁና ሁሉንም ማወቅ አለባችሁ ብያለሁና ስለ ቤተ ክርስቲያናችን ወቅታዊ ሁኔታ ወቅታዊም አይደለ የኖረ ነው የቆየ ነው ነገር ግን ስለ ቤተ ክርስቲያናችን ሁኔታ እኔ ያለኝን ልገልጽ ፈልጋለሁ ለጉባኤው ይሄ ጉባኤ ቀድም እንደተናገርኩት በአመት አንድ ጊዜ ብቻ ነው የሚገኘው እና ይሄ እድል እንዲያመልጠኝ አልፈልግም ማሰማት አለበት ያለውን ችግር ሁሉ ችግሩ ምንድነው ትልኝ እንደሆነ ችግሩ ቤተክርስቲያናችን በቅኝ ግዛት ተይዛለች በቅኝ ገዢዎች ተይዛለች ቤተክርስቲያናችን አዎ በቅኝ ግዛት ተይዛለች ማወቅ አለባችሁ መረዳት አለባችሁ ይሄ ጉዳይ በኋላ አልሰማንም አላየንም እንዳትሉ ማን ነው ቅኝ ገዢው አንድ ማህበር ሁላችሁም የምታውቁት ማህበር በምንድነው የቅኝ ግዛት ወደ ቅኝ ግዛት የተዳረገችው በገንዘብ በራስዋ ገንዘብ በራስዋ ገንዘብ ከራስዋ በተሰበሰበ ገንዘብ በቅኝ ግዛት እንድትገዛ አድርጓታል አዎ ይሄ ከዚህ የባሰ ክፉ ነገር የለም በእውነቱ ቤተክርስቲያናችን እንግዲህ መቼም ቅዱስ ጳውሎስ ጌታችን ኢየሱስ ክርስቶስ በራእይ ለቅዱስ ጳውሎስ ንግር ወይት አርብም ነው ያለው እኔ እናገራለሁ በሰራ ላይ መዋል አለማዋሉ የእናንተ ጉዳይ ነው እኔ ግን ከራሴ አወርዳለሁ ይሄን ጉዳይ ከራሴ አወርዳለሁ ይሄን ጉዳይ አዎ ይሄን ነገር ይሄ ነገር ቤተክርስቲያናችን መብቷ ክብሯ ሀብቷ ሁሉ ተወስደዋል ብትወድም ባትወድም ተወስደዋል ክብሯ ተነፍጓል መብቷ ተወስደዋል ገንዘቧ ንብረቷ ተወስደዋል ይሄ መመለስ አለበት ባለፈው አመት እዚህ አንድ ውሳኔ ያሳልፋችኋል አንድ ውሳኔ አሳልፋችኋል ይሄ ጉባኤ ባለፈው አመት በቁጥጥር ስር ይዋል ማህበሩ በቁጥጥር ስር ይዋል ቤተክርስቲያን ትቆጣጠረው ወደ ስርዓት ወደ ህግ ይግባ ብላችሁ ውሳኔ አሳልፋችኋል በዚህ ጉባኤ በዚህ በእንደዚህ አይነት ጉባኤ አንድም አልተደረገም ምክንያቱም እነሱም ፍቃደኞች አይደሉም ማን ስጠይቋቸው እንዴ እና ይሄ ጉዳይ ሁላችሁም እንድታውቁ ፈልጋለሁ እኔ መናገር ማወጅ ነው እንጂ እኔ ብቻዬን ምሰራው ነገር የለም ቤተክርስቲያናችን ከቅኝ ተገዥነት ትውጣ ካህናቱ ከሰቀቀን ከችግር ከመከራ ይውጡ እኔ መልእክቴን ማስተላለፍ አለብኝ ቤትም ቢሆን መልእክቴን ማስተላለፍ አለብኝ አዎ እኔ እቺን ቤተ ክርስቲያን ለመጠበቅ ነው የተቀመጥኩ ብዬ ነው ማምነው እቺን ቤተ ክርስቲያን ለመጠበቅ ነው ሁለት ቤተ ክርስቲያን የለም በአንድ በኦርቶዶክስ ቤተ ክርስቲያን ውስጥ አንድ ቤተ ክርስቲያን ነው አንዷን ቤተ ክርስቲያን ብቻ ነው የምመራው እኔ ሌላ ቤተ ክርስቲያን የለም ሁለት ቤተ ክርስቲያን ልመራ አይደል የተቀበልኩት ሁለት ቤተ ክርስቲያን ልመራ አልተቀመጥኩም አንድ ኦርቶዶክሳዊት ታሪካዊት ቅድስቲቱን ቤተ ክርስቲያን ልመራ ነው የተቀመጥኩትና ይሄን ጉዳይ አሁን እናንተ በዚህ ሁሉን በዚህ አዋጅ ወይም በዚሁ መግለጫ እንድትሰሩበት ነው እየነገርኳችሁ ያላችሁት እኔ አባ ማቲያስ አላበደም አዎ መልእክቱን እያስተላለፈ ነው ያለው መልእክቴን እያስተላለፍኩ ነው ያለሁት ለእናንተ አዎ
ስለዚህ ይህን መልእክት በጸጋ ተቀበሉልኝ ብዬ እማጸናችኋለሁ። እና እግዚአብሔር ይባርከን ይቀድሰን፣ ጉባኤያችንን ይባርክልን ይቀድስልን፣ ሰላማዊ ጉባኤ ያድርግልን። የቤተ ክርስቲያን ጉዳይ ስለሆነ ነው፣ የቤተ ክርስቲያኗ ችግር ስለሆነ ነው የተናገርኩት።